سميت قصة كيبرال يا متأوت كفرنسي عن سوستا متونية بزي مويا سميت سلطة عند درس بالا كاد سواني متأوت بزي سرالة عند سبعة تامس من عمرونية سميت مكبب بالا لو يا متأوت كمتارانا بزي مويا كجباوين والمستد استعمت يونينيا غلوبال هوتيل هجي كايوا تشوبالا شيفوتشن ام مويا لممار راسينا نساسونا ودزي مويا جباوين يمجمرا بارنتي وتوبت بيت لاي ባለቤቷ ጦር አፕሪስ ስለነበራት ለኔ ካንድ ወር በኋላ ወደ ደሞዝ ምናምን አስባልኝ እዛ ያለው ነገርን ትስላለችኝ ታመቸኝና ስራው ላይ በዛው ቀጠልኩኝ ከዛ በፊት ሌላ ሙያ ነበር የነበረኝ ስመካኒክ ነበርኩ ቴክኒክና ሙያ ስማር በ3 ምርጫ ነበረኝ ከ3ቱ ምርጫ ውስጥ ፉድ ደረሰኝና በዚህ ሙያ እንደማር ተገፋፋችኝ ተማርኩኝ ደስተኛ ሆኜ እየሰራው ነው በዚህ ሙያ ይለ እኔ የፈረንጅ ምግብ ነው ደስ የሚለኝ በርገርና ፒዛ ላይ እኔ መስራት መፈልገው እነሱ ላይ ነው ያ ብዙ ጊዜ ማብሰል ደስ የሚለኝ የፈረንጅ ምግብ ነው በዶሮ የሚሰሩ የዶሮ ምግቦች በስጋ የሚሰሩ ምግቦችም በአሳ የሚሰሩትንም ፍራየሮችም እንደዚህ አይነት ተለያዩ ብቻ ብዙ ሜኖች አሉ እነዛን ነው መስራት ደስ የሚለኝ ብዛት ሞር የምሰራው የፈረንጅ ምግቦችን ነው እንደ ስቲክ አሩስቶ ላዛኛ ፓስታ ፉርኖ ምናምን እነኚህን በደንብ ሰራለሁ ላሸንፍ እኔም ተመዝግቤ መጥቻለሁ አሸንፋለሁ ደግሞ ሙሉ ሙሉ አሸንፋለሁ ብዬ እርግጠኛ ነኝ ቆንጆ ገበታ እንደማቀርብ ተስፋ አረጋለሁ የተወደዳችሁና የተከበራችሁ ውድ የቤስ ቤተሰቦች እንዴት ሰነበታችሁ እንዴት ከረማችሁ እንዴት አላችሁ እኛ ናፍቃችሁናል እናንተስ አልናፈቀናችሁም ወይ ምርጡ ገበታ ተወዳጁ በሰዓቱ ካች ብሎላችኋል ጥሩ ልምድ ያላችሁ ነው በተለይ ያበሻ ምግብ ባጠገባችን አይለፍ የፈረንጅ ምግብ ስንሰራ ግን እኛ ላይ የሚደርስ ላሳር ቢፈልግ አይገኝም ያሉት ሶስቱ ተወዳዳሪዎቻችን ምርቱ ገበታ መጭም ሁሌ እንዳስገረመ እንዳስደነቀ ነው ዛሬ አንድ አስገራሚ ነገር ይዞ መጣው ያንደኛውን ዳኛ ስም ያዘችው የመጀመሪያው ተወዳዳራችን መክብብ ናት መክብቤ እንኳን ደስ አለ በስም እንመሳፈር ደራቶ ስለአገኘ አድናቆቴ ላንተ ለወንድሜ ሳላስተራደም ማለፍ አልፈልግም መክብብ መልካም እድል እንመኝልሻለን ሁለተኛው ተወዳዳራችንም ሱልጣንም አመጣጡ ቀላል አይደለም ላፓረንት በሄደበት ቦታ ላይ እዛው ባንዶሩ በደዛ ስራ እንዲገባና የደሞስ ተከፋይ እንደሆነ የተደረገ ሌላ ጀግና ወንድማችን ነው ለሱልጣን ሞቃለቅ ሶስተኛው ተወዳዳራችን ደግሞ ለማሸነፍ ነው የመጣውት ብላለች ዛሬ ትንሽ ነገር እኔ እናንተ መች መጥፎ ነገር ልመኝላችሁ ሳይሆን ምርጡ ገበታን ማየት በጣም ጠቃሚ ነገር አለ ምርጡ ገበታን አይቶ መምጣት ግን ብዙ አላየኑ ትንሽ ባየኑ ግን እናሸንፋለን ያሉን እነዚህ ሶስት ተወዳዳሪዎች ናቸው በምርጡ ገበታስም መልካም እድል እየተመኘን ይሄን ውድድር ደግሞ እንደውል ጊዜው እያስተማሩና ሙያዊ ምክራቸውን እየለገሱ በጥበብ የሚዳኙልን የመጀመሪያው ሼፍ መክብብ ዘውዴ ሁለተኛው ሼፍ ማቲያስ ፋንታሁን እኔም ፕሮግራሙን እንዲድልድዩኝ ወዲያው ዲያሮኩ ማቀርብላችሁ ሼፍ ዚ ነኝ ተወዳዳሪዎች ሼፍ ስለሆናችሁ የሚሰጣችሁ 25 ደቂቃ ነው በ25 ደቂቃ ውስጥ ሁለት ዳኞች ስላሉ ሶስት ገበታ አንድ አይነት ምግብ ነው የሚሰጣችሁ ግባት በሙሉ የምትሰሩት እዛ ምግብ ውስጥ መካተት አለበት የተሰጣችሁን ግባት ለማየት ሞሰቦቻችሁን ክፈቱ የተሰጣችሁም ግባት በደርጃን ቅንጬ ወይን ቺዝ እና የበሬ ስጋ ነው ከዚህ በተጨማሪ ግባትን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ በዛ በትግስት በኩል ደግሞ ቅመማ ቅመም እንዲሁም ከመክብብ ጀርባ ከሁለቱም መክብቦች ጀርባ አትክልትና ፍራፍሬ አለላችሁ በምርጡ ገበታ ስም መልካም እድል እየተመኘውላችሁ ምርጡ ገበታ ተጀምሯል ውድድሩ በሰዓት የሚያልቅ ነው በ25 ደቂቃ ውስጥ እንደነገርኳችሁ የግድ ሰርታችሁ ማጠናቀቅ አለባችሁ ስለዚህ የምታረጉት ነገር ሁላ ከፍጥነት ጋር የታገዘ መሆን አለበት እዚህ ጋር ሙያ ችግር አይኖርም ግን ሰዓት ማኔጅመንት ደግሞ የግድ ነው
በኋላ ከማዘን አስቀድሞ መጠንቀቅ ይሻላችኋል። አሁን የፈጠናችሁት ነገር ለበኋላ በጣም ስለሚጠቅማችሁ ፈጠነታችሁን ራሳችሁን እየተበቃችሁ ካደጋ መጨመር አለባችሁ። ትንሽ የዘገያችሁ ይመስለኛል። አሁን ለምሳሌ 5 ደቂቃውን ተጠቅማችኋል። 20 ደቂቃ ብቻ ነው የሚቀራችሁ። ፈጠነት መልካም እድል። እናንተም የከተፋችሁ ነው ሰዓቱም እየሄደ ነው 15 ደቂቃ ከ30 ሰከንድ ይቀራቸዋል 10 ደቂቃ ሄዷል ይሄ ነው ይሄኛው ካሩት ነው አይደል የሚጨርሰው ይሄን ታይ ወቅ እሺ ይሄ ከተፈው አትንካንች يعني انا صراحه ها امتى تقوي مثلا اسرع 3 دقيقه ك30 ثانيه ብቻ ነው የሚቀረው የሞያ ችግር እንደሌለባችሁ አያያዛችሁ ያሳብቃል ይናገራል በሰዓት ግን መስጠርቷል መሰለኝ ምን ያ በጣም ሰገው ከተሰጣችሁ 25 ደቂቃ ውስጥ 15 ደቂቃውን ተጠቅማችሁ የሚቀራችሁ 10 የመጨረሻው ደቂቃ ስለሆነ ፍጥነታችሁን እየጨመራችሁ መሄድ የግድ ነው። ስምንት ደቂቃ አናቱ ላይ ይቀራል ፍጥነት ጨምሩ መልካም እድል በጣም ደስ ይላል አያያዛችሁ መጨረሻውንም እንደዛው ያሳምርላችሁ ሰዓታችሁን አንዳንዴ እናንተም ቀና ያላችሁ ግርግዳ ላይ ያለውን ደቂቃ ይቀራችሁን እዩ መክብብ በስተቀር ሁለቱ ቀና ብለው አይተዋል መክብብ አየሹ ሰዓቱ እንዴ ለምን ይቀርብሽ ብዬ ነው አንቺስ እኮ አሁን መደርደር ይሻላል እነሱን ካነሳሳሽ በኋላ ይቻል የቀራችሁ የመጨረሻው 5 ደቂቃ ነው ፍጥነት ጨምሩ
ያስፈራሩ ግን ሊጨርሱት ነው አይገርም እኔን እንትኔን ደሜን አንዴ ከፍ አንዴ ዝቅ አርጋችሁ ሊጨርሱት ነው እኔ ጨርሱ ግድ የለም ስለኔ ደም ግድ የለም አራዴካ ተኩል እየቀረ ለማስፈራራትም ይሁን ጨርሳ አላቀም መክብብ ገበታዋን ደርድራለች ግን ምግቡን ሳይሆን ሳህኑን ነው ዞር ብዬ ስመለስ ሱልጣንም ገበታዎቹን ደርድሮ እሱ እንደውም ምግቡን እያስቀመጠ ነው 3 ደቂቃ ከ15 ሰከንድ ነው የሚቀረው በርቱ ምግብም ሳህኖቹ አንደርድራ ምግቧን እያወጣች ነው ትግስ ሳህን ገበታ ሁለት ደቂቃ ከ10 ሰከንድ ይቀራል አሁን ያለ መጨረስ ስጋት ያለ አይመስልም ግን ደግሞ እንደዛም ስላቹ አትዘናጉ ሁለት ደቂቃ ብቻ ነው የቀረው አንድ ደቂቃ ተኩል ነው የሚቀረው ስልጣኔን ጨርሳል አይደል ምን ጨርሻለሁ ያለ ተወዳዳሪ ቀስ ብሎ አሁን አንድ ደቂቃ ሙሉ ስላላቹ ገበታዎቻችሁን እዩ ቀስ ብላችሁ በዛ በኋላ የጨረሰ ሰው እኔ ጨርሻለሁ ገበታዬ ለዳኞቹ ለመቀረብ ብቁ ነው ስትሉ ከፊት ለፊታችሁ ያለውን ደውል ድውል ማረጋ በቃ ወይ ደሞ ሼፍ ዚናና ደውልልን በቃ ነው ደውላችሁ በእናንተም ይበልጥብኛል ደወለው ሱልጣን የመጀመሪያውን ደውል የደወለው 45 ሰከንድ እየቀረ ሱልጣን ነው 40 ሰከንድ ቀረ በሰከንድ ብዙ ነው እንዴ ዳገለብጡ አንዱ ላይ ብቻ ሁሉ አይ እንደገና አይ ይቀር እኔ ቢቀርብሽ ይችላል ቲማቲም አሁን 20 ሰከንድ እየቀረሰው ይጨምራል ቲማቲም እንደፈለግሽ ከቻልሽ ይጨምር እንዴ በኋላ ሼፍ እዚህ ያልከኝ ነገር ጥሩ ነው ትይኛለሽ 15 ሰከንድ ይቀራል መክብብ ደውላለች ትግስትም ደውላለች በሰዓት ለመጨረስ እኔንም ሼፎቹንም ትንሽ መጀመሪያ ላይ አስግተው የነበሩት ሶስቱም ተወዳዳሪዎች ታይም ማኔጅመንታቸውን ወደ መጨረሻው ላይ በደንብ አስተካክለው በሰዓቱ ጨርሰዋል። እናንተ የምትችሉትን ሁሉ አድርጋችኋል ሰዓታችሁንም አስፈርታችሁ መጨረሻ ላይ ጨርሳችኋል ከዚህ በኋላ የዳኞች ውሳኔ ነው የመጀመሪያው ገበታ ያው የሱልጣን ገበታ ነው። እንዴት ነው ሱልጣን? እንኳን ደህና መጣ። እንኳን አወቀኝ። የሰራህበት መንገድ በጣም አሪፍ ነው። ከፕላኒንግ ስንጀምር ፕላን አርገን የሰራው ሚዛን ፕላስ ፕሪፓሬሽን አሪፍ ነው። ሰዓት አጠቃቀምህም አሪፍ ነበር ግን ያልወደድኩልህ ምንድነው? ሁልጊዜ አንድ ነገር ስንጥድ we have to give ጊዜ ልንሰጠው ይገባል። ዝም ብለህ መታማስለው ከሆነ እንትና አይሆንም። ስለዚህ ጊዜ አልሰጣሁምና እንደውም ጥሩ ወጥቷል። ሊቮካል ብዬ ነበር ፈርቼ ነበር። የመጀመሪያው ትልቁ ፕራዮሪቲ የሚሰጠው ነገር የቴብል አያያዝ ንጽህና concentration organize plan ስታደርግና አይህ ነበርና መሃል መሃል ላይ እንደውም አንድ ነገር እየፈለክ አንድ ነገር እንትን እንዳልክ አይህ ነበር ጀመር አርገ የሆነ ቦታ ጋር ሄስቴት ግን ለብዙ ደቂቃ በተለይ ዚ ተከፍታችሁ በኋላ ፎከስ አድርገህ ረጅም ቢያንስ ከ30 እና 40 ሰከንድ በላይ ያሰብክ እንደነበር አይህ ነበር ኤግ ፕላንትን የተጠቀምክበት ወይ ቴክኒካሊ ነው በጣም አሪፍ ነው አከታተፈ አሪፍ ነው በዚህ ዳይስ መሆኑ ከቅንጨው ጋር ፕሮፖርሽናል ሆኖ እንት ነው ካለ መብሰል ውጪ ማለት ነው እዚ ወደ ስጋ ስመጣ የከተፍክበት ወይ በጣም አሪፍ ነው የአክሮስ ዘ ግሬን ምን ለሆነ አከታተፍ ነው ያ ቴንደር እንዲሆን ይጠቅመዋል ያልወደድኩት ምንድነው ቺዝህን እዛ ላይ መጨመር ነው ምን አይነት ቺዝ ለምን አይነት ኩኪንግ ሜተድ እንጠቀማለን የሚለው ፕሮዳክት ኖሌጅ ሊኖርን ይገባል ይሄ ፕሮቮሎኒ ቺዝ ነው ፕሮቮሎኒ ሞዘሬላ ምናምን እንላቸው እነዚህ ቤክድ ለሚሆን አይተም ነው አይዘር ይሄኛው ልታቀልጠው ይገባ ነበር ቅንጬ ታቦሊ ሳላድ ተሰራው ትችላለ ኤክ ፕላንት ዘ ሴም ባባጋኑ ሳላድ አለ ሙሳካ ሚኒ ሙሳካ አይነት ነገር መስራት ይቻላል በጣም እንደውም ኮምፎርታብል ነው ዋይኑ በጣም ቆንጆ ነው ሪዲስ አድርገው ቆንጆ ሶስ ግን ልትሰራበት የምትችልባቸው ነው በተለይ ደግሞ ረጅም አመት ኤክስፒሪንስ ያለ ሼፍ ከመሆን አንጻር ደግሞ
ብዙ ኤክስፔክት ያደርጋል ዋይን በተወሰነሽ ነገር ተሰማለሽ መሰማት ይልበት ሁልጊዜ ዋይን ስንጨምር ምን ማረግ አለብን ፍላምቤ ማረግ አለብን ማንደድ አለብን አልኮል እንዲወጣ ማለት ነው ያንን ካላረክ ይሄ ስቲንጂ ፍሌቨሮ የአልኮል ፍሌቨሮ እዚ ውስጥ ቀራለሽ ማለት ነው እኔ ያልወደድኳት ፓርት እንትንን አርግክና ጠበስክና ስጋህን ባትተው ገብቷል ከስጋ ከተው ከ ኖርማሊ ጁሱን ይተፋውና የመጠንከር ባህሪ አለ ነው ግልብት ግልብት አድርገ ክሬምህንም ቶሎ ጨምረ ክሬም ባይዘይ ብዙ ሰዓት እሳት ባያገኘው ጥሩ አሪፍ ነው በቃ ሶሊድ እንደሆነ ቆንጆ ሆነ ያለ አይደለ ሪች የሆነ ኮንሲስተንሲ ይዞልህ ይወጣ ነበር ይሄ ፕሮፖርሽናሊቲ የጨው ጨምራል ፕላስ ደግሞ ባይ ኔቸር ፕሮቮሎኒ ቺዝ በጣም ሶልቲ ነው ስለዚህ እሱን ስጨምርበት ባላንስ ኦፍ ቴስት ምን ነው እንትንሽ ተሳግሯል ከዚህ ጋር ያው በትበላው በትቀላቀለው ይሄኛው ባላንስ ያረጋል ነሰሰርሊ ቅንጬ እንደ ሳይድ መቅረብ ይችላል ሼፍ ሄኒጋ እንደውም ሪዞቶ አለ በሩዝን በእንትን በቅንጬ የሰራው ሪዞቶ አለ እሱ ጋር እንደው ስለዚህ መጥፎ አይደለም ለልህ ነው እንደ እንትን አትሰደው እንደ ኔጌቲቭ እንትን አትሰደው ጥሩ ነው የሰራው አለ ኮምባይን ያረክበት ነገር ወድጄው አለ ዩዥዋሊ እንደዚህ ሶስ ያላቸው ነገሮች ባይ ዘ ዌይ ስቴክ ነው is a kind of a steak ማለት የግድ የተቀጠቀጠ ብቻ አይደለም ለጁሊያን ተቀጥቶ so ሁለቱ ኮምባይን ሲደረግ ቺዙ እዚህ ውስጥ አርጋው አላለሁ ኮምባይን ስታረጋው ትንሽ ሳልቲ ነገር አለው ይሄኛው ደግሞ ትንሽ ብላንት ነው ሲዋሃድ ቆንጆ ፍሌቨር ፈጥሯል ግን የነበረ ደቂቃ ደግሞ as a professional chef plating-ን ከዚህ በላይ ማድረግ ትችል ነበር you had enough time ማልፊ መስለኛል ግን ጾም ብዛቱ ትንሽ ከባድ ነገር ነው ምክንያቱም አሁን ሰዓት ጫው በጣም ከባድ ስለሆነ በዛ ምናልባት ፈራለሁኝ በጨው ምናምን እንጂ እስኪ የተሻለ ነገር ግን ጠብቃለሁ መከበ እንዴት ነሽ ደህና ነኝ ውድድር እንዴት ነበር ቆንጆ ነው ቀድም መጀመሪያ ላይ ስትጀምር ቴብል አያያዝሽ መክተፊያ እየቀያየርሽ ለስጋው አይ መክተፊያ ለቬጆችሽ አረንጓዴ ስትጠቀሚ አይሽ ነበር ያ በጣም ፖዚቲቭ ነገር ነው ቴብልሽንም በተቻለሽ መጠን መንጸና ያሽ ነበር ያልወደድኩልሽ ነገር ይሄ ለምድ ነው ባህላዊ የሆነ ነገር ስናጠል በእጃችን ምናደርቀው ነገር አለ ዛትስ ኖት ፕሮፌሽናል ምግብ የማይበሉ ነገሮች ፕሮሰስ አርገናቸው ወደሚድበሉ ነው እናመጣቸዋል ይሄንን ስናረግ መጠቀም ያለብን እርጥቅመሞች አይደል ሀርብስ ምንላቸው ከዛ ስፓይስ ጋር ድርሽ አላላችሁ አንነገራችሁም ተነግራችኋል እንዳለ ወይስ አላወቃችሁም እንዳለ ወደዛ ሊዳችሁም ሁላችሁ እዚች ጋር ባለችው ነገር ብቻ ነው ይሰራችሁ ስለዚህኛ ጣም ቢልድ ምናረከው ከሆነ we have to give them በቃ የተሻለ ጣም ነው ማምጣት ያለብን ከባለሙያ አንጻር ማለት ቅንጬ ምናቀው ያገራችን ባህል ምግብ ነው አይደል እንደተባለው ታቡሌ በቃ ሊመጣልሽ የሚችለው ሳላድ ብታረጊ ኤክፕላንቱንም የጠበቅኩት ነው ኤክፕላንትሽን ግሪል ታረጊያለሽ ከስር ታረጊያለሽ ይሄኛው ነው እንደ ቶፕ አርግሽ በቃ የሚገርም ሳላድ ትሰራላችሁ ብዬ ነበር የጠበቅኩት ኤክፕላንቱን ቺዝ አድርገሽ ግሪል አደረግሽው ምናምን ጥሩ ነው አንድ ነገር ለማሳየት ሞክረሻል ግን ስቲል አሁን አንቺም ጋራ አንደኛ ግዜሽ በቂ ግዜ ነበረሽ ብለን ተነብኝ ቅንጨውና እንትኑ ጋራ አሁን ስጋው ጋራ ሲምፕል የደቀቀ እንትን ስጋ በቅንጨ ነው የሆነው አስ ፕሮፌሽናል እንትን እዚህ ጋር ሞር ነው ማለት አንደኛ ግዜው ነበር በተለይ መጨረሻ ላይ አቀራረቡ ድረቅ ብሏል ያለው you know እሱ ነገሩ እንትን አለ ሌላኛው ግሪድ ስታረጊ ኤክፕላንቴሽን የሆነ ስፓይስ ነገር ብታረጊ it could be oregano ሊሆን ይችላል whatever herb ሊሆን ይችላል more flavor ይሄን ሲያደርግልሻል ነበር እንደዛ ብታደርጊበት ከዛ ይሄ plain ነው at least you have to give them tomato ኮንካሲ ሰርተሽ ዝም ብለሽ ሳብ አርገሽ ብትጨምሪበት more ጣጣም ይመጣልሽ ነበር table managementሽ ምናም ጥሩ ነው ሰዓትሽን መታይበት ወይ ምናም ጥሩ ነው ያለው ግን ምንድነው አንቺ ጋር መጀመሪያ ቀድማችሁ ማሰብ planning እንደ ባለሙያ ምንድነው መንሰራው kitchen ላይ ሚዛን ፕላሳ ሚዛን ፕላስ ከተሰራ ሁሉ ነገር ቀላል ነው። ይሄ ማክሲመም 10 15 ደቂቃ ስራ በአጠቃላይ በደረጃ እንትን ሳይው ምንሽ ኦኬ ይደብል ነገር ያቀርብሽ ግን እንደ ሼፍ ግን የሆነ ኮንቪንስ የሚያደርግ ነገር አለ አይደለ እሱ ጋራ ትንሽ እንጠናጠቸበታለሁ ይበላል እንደተባለ ይበላል ግን አላማው መብላት ሳይሆን ምግብ የተሻለ ምግብ ነው እዚህ ጋር እንዲመጣ መፈልገው ባልፍ ደስ ይለኛል ባልአልፍም ያው ምንም ማድረግ አልችልም ለሌላ ጊዜ ተመልሼ እንደመወዳደር ተስፋ አረጋለሁ እንኳን ደህና መጣሽ እንኳን ደህና ቆያችሁ ውድድር እንዴት ነበር አሪፍ ነው እጅሽስ እንዴት ነው ጀድን ዋላው ያን ጊዜ ያው ሴፍቲ ፈርስት ነው ያው በእኛ ጋር አለ ስለዚህ ቅድሚያ ለራሳችን ነው እኛ ተጠንቀቀን ስንሰራ ነው ሰዎችን ማስተናገድ የምንፈልገው ደረጃ መድረስ የምንችለውና ጂ ማይነር አደጋ ብትሆንም ግን ያው
ጥንቃቄ በጣም ኢምፖርታንት ነው ኪችን ላይ ማለት ነው። በአጠቃላይ ግን ጥሩ ነው አያያዛችሁ። አንድ ያልተረዳችሁት ሶስታችሁም ጋር ያለቀኙት አንቺም ጋር ያለየው ነገር ቅንጨው አሁን የካርቦሃይድሬት ነውና ካርቦሃይድሬት ቀደም ተናግሮታል ማማሰል አይፈልግም። ምንድነው የሚፈልገው በተለይ ቅንጨ እንደ መከካቱ ስታንዳርድ በጣም የተከካለ ሚዲየም የተከካለ እና ምንም ደግሞ ዘሆል ያላል አሁን እሱ ሰርፌስ ኤሪያሽ ሲቀንስልሽ ቶሎ የመብሰል ቴንደንሲ አለው። ስለዚህ በጣም ያልተከካ ከሆነ ብልህ መሆን አለብሽ። አንደኛ መዘፍዘፍ ይቻላል ልክ እንደ ራይስ እንደሚዘፈዘፍ ሶጊ ማድረግ ይቻላል። ስለዚህ ቶሎ ይበስልልሻል ማለት ነው። ሶዛ ገና አስጨንቆሽ የምመለከት ነበር ነው እኔ ፈርቼ ነበር እንደውም ላይ በስልልሽ ሁሉ ይችላል ብዬ ግን ፎርቹኔትሊ እንደውም በትክክለኛ ሳይቦካ ምንም ሳይል እንደው ኦልሞስት ትንሽ ቀረት ሊለው ትንሽ አይነት ነገር ብሎ ነበር ግን ኢትስ ፋይን የሰራሽበት ወይ ደስ ይላል። ፕላኒንግሽ ምናምን ደው ማትክል ስታበጂ ፈርቼ ነበርና ግን የሰራሹ ምግብ አሪፍ ነው። ስቲር ፍራዩ ክራንቺ መሆኑ ቬጅቴብሉ ማከታተፍሽም የተወሰኑት አትክልቶች ፕሮፖርሽናል መሆናቸው ኤክሰፕት ኤክፕላንት ኤክፕላንቱን በጁሊያን ከጀመርሽ ሁሉን ማትክልት ጁሊያን ነው መጠቀም ያለብሽ። አግማሹን ስላይስ አድርገሽዋል የተወሰነ በጣም ደረጃም ጥሩ ነው ያለው ምድጃሽን ማኔጅ ያረክሽበት ስቲር ፍራሽ ቀረጥ ጥሩ ነገር ታይቷል። በተለይ ደግሞ ማሪኔት ያደረክሽበት መንገድ ማሪኔት አድርገሽ አቆይተሽ ልክ መጨረሻ ላይ የጎበዝ ጎበዝ ላይን ኩኮች አሉ ልክ ላስት ሚኒስተርስ ሁሉ ነገር ጨራርሰው ቀጥታ ወደ ፕሌታቸው አድርገው ወደ ቴብል የሚሰዱ በተለይ የአላካርት ፋይን ዳይኒንግ ጎበዝ የሆኑ ሰዎች እንደዛ ናቸው። በልክ የሆነን ያርጉና ልክ ላስት ሚኒስተርስ ክትክት አድርገው ቀጥታ ያወጡታል እና ያ አይነት ቴንደንሲ እና ኤነርጂ አይቻለሁ ያለሁት ቅንጨሽ ላይ ያው የተወሰነ ቅባት በስቷል ፕሌን ነው ከዚህ ጋር ባላንስ አድርገሽ ስትበይው ምንም የሚፈጥረው ነገር የለምና በተወሰነ ስቲር ፍራይስ እንጠቀም መጠቀም ያለብን ስፓይስ እና ሀርቦች አሉ። ስለዚህ ወደ ከሙን ኮሪያንደር ቅጠሎች ሌመን ጁስ ሶያ ሶስ ኦይስተር ሶስ ስዊት ቺሊ ሶስ አለ እዛ እሱን ብትጠቀሚ ሞር ፍሌቨሩን የተሻለ ማምጣት ይችላል። ታይም ማኔጅመንትሽ መጀመሪያ ግርም ብለሽ ነበር በጣም ዘና ብለሽ ፈታ ብለሽ አትክልቶቹ ሁሉ ትጎበኛቸው ምትመጪ ነው ምትመስዩ ምናምን ይያረክሽ ነው ምትሄጂውና አልገባትም ወይ ሰዓት ይኸውልሽ ታይሙን በትክክል ማኔጅ የሚያደርክሰው ቶታሊ ህይወቱን በትክክል ማኔጅ ያደርጋል። not only እዚህ ጋር ብቻ ሳይደለም በቃ ታይም ማኔጅመንት በጣም የገባው ሰው ህይወቱን በትክክል ማኔጅ ያደርጋል ማለት ነው። ስለዚህ እሱ ላይ ልትሰሪ ይገባል። እጅሽን ተቆርጠሽ ወሰርሽው ደቂቃ ወስደሽ ግን ከነሱ ጋር አስሽን ኮፓፓ ሳይኮሎጂካል ኢፌክት ስላለው ማለት ነው ውድድር ላይ ያንን ማኔጅ ያረክሽበት ወይ ጥሩ ነውና ቴንክ ዩ በጣም እማልፈ አይመስለኝ ግን ካለፍኩ ደሞ ተዚህ የበለጠ ጥሪ እንደምሰራ አላለሁ። የተወዳጁ ኤቤስ ወዳጆች የመጀመሪያው ዙር የምርጡ ገበታ በሼፎቹ መካከለ ተደረገው እጅግ አዝናኝና ፈታኝ የነበረው ውድድር አልቆ ዳኞቹ ይሄኛው ምግብ አይመጥንም ይሄኛው ደግሞ ይመጥናል ብለው እዚህ ያስቀምጣው ሁሉ ግዜ እንደምንለው እናንተ እዚህ ጋር መጣችሁ በአለም ላይ በሚሊዮኖች በሚታየው በተወዳጁ ቤስ ቴሌቪዥን ምርጡ ገበታው ድድር ላይ መጣችሁ ስትቆሙ የዛ ግዜ አሸናፊዎች ናችሁ ለራሳችሁ መቀበል መከው ማንም ያሸንፍ መስልሻል ይሄን ድድር እንጂ ሱልጣኔስ እንጂ ትግስ እንያላቀም ምንም አላቀ በተወዳጁ ኢቤስ ቴሌቪዥን የመጀመሪያው ዙር በሼፎቹ መካከለ በተደረገው የምርጡ ገበታ ውድድር ወደ ቤቱ የሚሄደው ማን በመጀመሪያው ዙር አን ኩለት ሶስ በተወዳጁ ኢቤስ ቴሌቪዥን የመጀመሪያው ዙር በሼፎቹ መካከለ በተደረገው የምርጡ ገበታ ውድድር ወደ ቤቱ የሚሄደው ማን በመጀመሪያው ዙር አን ኩለት ሶስ በዚህ ላይ ግን መክብብ እኔ አንድ ነገር ልንገርሽ መቼም እናንተ ነው ያለው ዳኞች ምሉት እንሰማለሁ የውነቴን ነው ምንልሽ ከልቤ በቃ ሰምታናለች እንዴ የምትሰራው ፕሮዳክት ምናን ብለው ያንቺን ሜኑ ቁጭ አርገውት ነበር በተለይ ኤግ ፕላንቱን ስላይስ በመታርግበት ሰዓት በቃ ወደዛናት ይያሉ በጣም ተደስተው ነበር የሰራሽበት መንገድ በጣም አሪፍ ነው ሞያ እንደምትሽ አቅሙ እንዳለሽ መስራት እንደምትሽ ፕሮፌሽናል
መሆን እንደምትች ታስታውቂያለሽ። ቴክኒካሊ የተወሰነ እነሱ ላክ ቢያደርጉ አንቺ ነበርሽ እንዶ ፕላኔት እንትን ያለው የተነጋገረ የነበረው በሁለቱ ማር ሷል ወደ ኋላ ስትቀር በቃ ሁለቱ ራቸው የሚያልፉት ይያል ነበር። ግን መጨረሻ ላይ ሷል ዲስፕሩፍ አደረገች። ግን አንቺ ትልቅ ሟያለሽ አቅሟለሽ ስለዚህ ኖ ዩ ተርን ዩ ሃቭ ብራይት ፊውቸር እሺ አያያዘሽ በትክክል እኔ በቃ እርግጠኛነት ከመክባራም ስናወራ የነበረው አይችልች በቃ አሁን የሚሆነው ከሷ ጋራ ሌላ አንድ ሴትኛው ያልፋል የሚል ነው ጥያቄ እንጂ አንቺ አታልፊም ብለን አላስብንም ነበር። ፒክ አርገሽ ነበር ስላይስ ታደርጊ ቺዙን ፐርክሮቭሊኑን ሃርድ ቺዝ ነው ልጠቀም ሰሚ ሃርድ ቺዝ ነው ልጠቀም ሞክርሽበት መንገድ ሁሉ ጥሩ ነበር። ግን አይሽ ምግብ በተለይ ፕሮፌሽናል ስትሆኝ ብዙ ነገር በዛ ላይ ደግሞ ይሄ ነገር ውድድር ነው መረሳት የሌለበት ኦፖነንቶች አሉሽ አንቺን ለማሸነፍ የሚጣጣሩ ሌሎች ሰዎች አሉ። እና ኤቭሪ ቫልዩ አድም ታርጋቸው እያንዳንዱ ሴቶች የምትጨምራቸው ነገሮች ለውድድርሽ ለማሸነፍ ግባት ይሆንሻል። ስለዚህ ሲምፕሊ ይሄ ቀድም ብለንሻል እኮ ይበላል። ግን እንደ ፕሮፌሽናል ሼፍ ደግሞ እንደሚባል ሰው ደግሞ የሚቀራቸው ነገሮች አሉ። ይሄ ማለት ግን አትችም አታቂ ማለት አይደለም። አይ ሌላ ጊዜ ይሄን እንትን ቆጥረሽ የተሻለ ነገር ታቀርቢያለሽ ብዬ አስባለሁ። ምርጡ ገበታ የመጀመሪያው ዙር ውድድር መክብብን ወደ ቤት ሸኝቶ ሌላውን መሸክ መክብብን ደግሞ እዚህ ቁጭ አድርጎ ሁለት መክብብ አንድ ጊዜ አንሸኝምኛ። ስለዚህ ትግስትንና ሱልጣንን ይዘን ለሁለተኛው ዙር እንመለሳለን። ተወዳዳሪዎች እንደ ሁል ጊዜው በምርጡ ገበታ ስም መልካም እድል እየተመኘውላችሁ አሁን ቤተኛው ናችኋል አይደል? ለምዳችኋል ቀመመት እንዳል በግራ እንደዚህ አትከተ በቀኝ ቀመም ስንል ምክንያት አለው። ስለዚህ ዳኞቹም ቢሆን ዛሬ በርግጠኝነት ትንሽ እንትን ምንድነው እንበላለን ብለው ቤትም ሳይበሉ ነው የመጡትና ደና ነገር እናንተን ተማምነው መጥተው አጉላ አታርጓቸው። ምን ሰጣቸው 25 ደቂቃ ነው። በ25 ደቂቃ ውስጥ 3 ገበታ አንድ አይነት ምግብ ተሰራላችሁ ልክ እንደቀደሙ ማለት ነው። የተሰጣችሁን ግባት ለማየት ሞሰቦቻችሁን ክፈቱ። የተሰጣችሁም ግባት ባሮ ሽንኩርት፣ አጃ፣ በርበሬ፣ ዶሮና የቲማቲም ድልህ ነው። ከዚህ በተጨማሪ ግባትን ከፈለጋችሁ በሱ ትግስት ያው ቀመሙ ነግራችኋለሁ። በትግስት በኩል ቀመማ ቀመም ከሱልጣን ጀርባ አትክልትና ፍራፍሬ ያለላችሁ። ተወዳጁ ምርጡ ገበታ ሁለተኛው ዙር ተጀምሯል። ሰዓት እየሄደ ነው። አንተም ደግሞ ዘና ያላችሁ ነው። ዘና በሉ ግዴ። የቀረው ግን 20 ደቂቃ። ተወዳዳሪዎቹ የሚላቀቁ አይነት አይደለም ዛሬ። ሁለቱም ባይለኛ ሞራል ላይ መጡት። የቀራቸው 18 ደቂቃ ነው። ፍጥነት ትንሽ ጨምሩ። አንተም እየከተፋችሁ ሰዓቱም እየሄደ 16 ደቂቃ ብቻ ይቀራል።
ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃውን ተጠቅማችሁ 15 ደቂቃ ነው የሚቀራችሁ። አያያዛችሁ ደስ ይላል። አያያዝ ብቻውን ግን አሸናፊ ያደርግምና የጣፈጠ ምግብ ለመስራት ፍጥነት ጨምሩ። ከቀራችሁ ደቂቃ ጋር ትንሽ ወደ ኋላ ሄዳችሁ ይመስላል። የቀረው 12 ደቂቃ ተኩል ነው። ፍጥነት ጨምሩ። የመጨረሻው 10 ደቂቃ ነው የሚቀረው። 15ቷን ተጠቀማችኋል። ፍጥነት ጨምሩ። መልካም እድል። በጣም ደስ የሚል ፉክክር የታየበት ያለው ምርጡ ገበታ ማን ያሸንፋል ነው? ትግስት ወይስ ሱልጣን? ሰባት ደቂቃ ከ20 ሰከንድ ይቀራል። የደረሳችሁበት ደረጃ ደስ ይላል። አሁን እንግዲህ ማጣፈጥ ላይ ነው። ጨመር ጨመር። ቅመማ ተጧጡፏል። የቀረው 6 ደቂቃ ከ20 ሰከንድ ነው። አምስት ደቂቃ ከ30 ሰከንድ እየቀረ ገበታዎቿን እያወጣች ያለችው ትግስትና ትግስት ያለሽን ደቂቃ መጠቀም ምን ይሆናል? ሳህን ላይ ሲቆይ እንዴት ነው እንዴት አረጋለሁ የሚል ነገርን ግምት ውስጥ አስገቢ። በራስሽ 5 ደቂቃ ማዘዝ መብትሽ። ሱልጣንም ገበታዎቹን ሊያወጣ ነው። ባልቆረጥ ኖሮ ቀድምም እጄን እንደዚሁ ቀድሜ ነበር መጨረሻው አይነት ነው አይደል? የመጨረሻው 4 ደቂቃ ይቀራል። በሰዓት በኩል ምንም የሚያስጨንቀን ነገር የለም። ሁሉም ተወዳዳሪዎች በሰዓታቸው እየጨረሱ ነው። እንደውም ገና ሳህኑን ላይ ያሳመሩት ነው። የቀረው 3 ደቂቃ ተኩል። ከመደወላችሁ በፊት ሳህኖቻችሁን መጎብኘት። እንዴት ነው የሚበሉት ዳኞቹ? እንዴት ነው የሚያረጉት? ምን ሊሉኝ ይችላሉ ብሎ ማየት ነው። ግን አለመደወልም ደግሞ ትችላላችሁ። ደውላለች። 3 ደቂቃ እየቀረ ጨርሳለች። ስልጣንም የዋዛ አይደለም። አሁንም 2 ደቂቃ ከ20 ሰከንድ እየቀረ ሱልጣን ያወጣ ነው። ባለ 2 ደቂቃ ሳህኖችን በደንብ ተመልከታችሁ። 1 ደቂቃ ተኩል ይቀራል። 1 ደቂቃ እየቀረ ሱልጣንም ደውሏል። የተወደዳችሁ ውድ የቤት ቤተሰቦች፣ በጣም አጓጊ የነበረው የሁለተኛው ዙር ምርጡ ገበታ ውድድር በሼፎቹ መካከል የተደረገው በትግስትና በሱልጣን መካከል። የመጀመሪያውን ገበታ
قدما يقرصاتشلن تغستنات انديت نبر ودتر عارف بعرف نقرصو ويسو اه انديت اغنيشو قلال قلال اه اوكي نانشي راسو ياكبر شو غير بربريو نيت تتكمشو سولاي اند سبايسي اند اه اند سبايسي اند بميت plate ላይ ስፕሪንክል የሚደረጉ ነገሮች መታወቅ አለባቸው ምንድነው ስፕሪንክል የሚደረገው ምንድነው ስፕሪንክል ማለት መበተን ማለት ነው በእኛ ቋንቋ እና እንደዚህ የሚበተነው ፓፕሪካ ነው ፓፕሪካ ፓውደር ፓፕሪካ ማለት ከካፕሲከም የፈረንጅ ቃሪያ ቀዩ የፈረንጅ ቃሪያ ዲሃይድሬት ሆኖ ፓውደር ሲደረግ so we call it a paprika እንደሱ ሲሆን ነው እንደዚህ የሚበተነው ከዛ ባለፈ እኛ ግብአት ስንሰጥሽ ፕሮሰስ አድርገሽው እነዛን ግብአቶች ተጠቅመሽ ከዛ ግብአት ይሄ ይወጣል ብለሽ እንድታመጪው ነው እንጂ እንደዚህ በተነሽ እንድታመጪው አይደለም ከመጀመሪያው ነገር አንጻር ሲታይ ቴስት የሆነ ነገር ነው ጣም አለው እንደ grilled chicken ወይም the pan fried grilled type of chicken እንትን ያረክሹ ብረስት ሞሞኑ ይሄንን ስራውሽን ሞራቀልልሻል ያለው ስሞኪ ፍሌቨር አለው ጥሩ ነው እንደዚህ አይነት grilled ነገሮች ጋራ በስቲው መልክ በራጉ በቬጀተብል ራጉ እንደ ቴክኒንግ ኤጀንት ተጠቅመሽው ያወጣሽው ወይ አሪፍ ነው ኢቭን አይ ፕሪፈር እንደዚህ አይነት ጠብሰሽ ከታትፈሽ እዚሁ ላይ ጨምረሽ አብረሽ ሶቴብ ታሪግና ሊኩዊድ ይሄውነ ትንሽ ፈሳሽ ነገር ቢኖረው ሞር አሪፍ ይሆን ነበር ከኮንሰፕቱ ጋር በርበሬውን መጠቀም ትችይ ነበር ቶሜቶ ፔስቱንም መጠቀም ትችይ ነበር ቶሜቶ ፔስቱን ኢቭን ከሰራሽ እንደዚህ ምክንያቱም ግሬቪ አለው እንትኑ ጁስ አለው አይደል እሱን አውጥተሽ ቶሜቶ ፔስቲሽን እዛ ላይ አርገሽ ማቲ ጋር ያወራነው ዋይት ዋይን ከቺክን ጋር ምን ይሄዳል ዋይት ዋይን ይሄዳል ሶስ ለመስራት ማለት ነው ትንሽ ኦትስንሽን የተጠቀምሽበት መንገድ ብዙም ያን ያህል አልወደድኩትም ለተመናገር ቬጀቴብሎችሽ ዌል ኩክድ ናቸው አከታተፋቸው ሞር ኦር ሌስ እንትን ያሉ ግን እዚህ ጋራ ይሄ ሚጥሚጣው ምናምን ያስቀምጽበት ኮንሰፕት ብዙ እችን እንትን ለመስራት ነው የሞከርሽው እንደሞከራ ጥሩ ነው ይሄ ፕሌን ነው ይሄ ሜቶሰነች ማርኔት አርገሽዋል ግን ፕሮፐርሊ አይደለም ማርኔት የተደረገው ሲዝኒንግሽን ሞር ሞቅ ማድረግ ነበረብሽ ከዛ ይሄንን እንደ ግባት የሰጠንሽን ነገር ተጠቅመሽ ፕሮሰስ ሆኖ ምንድነው የሚያመጣው ውጤት ነው አልቲሜት ጎል እሱን ነው የፈለግነው ግን አትሊስት የጣርሽበት ወይ ጥሩ ነው ቴብል ማኔጅመንትሽ ከምርጃሽ ጋር ያለሽ ኢንተራክሽን ኮንፊደንስ ከዛ ባለፈ በምን ሰዓት ምን አበስላለው የሚለውን ነገር በደንብ አርገሽ ነው የሰራሽው ቬጀቴብሎችሽ ክራንቺ ናቸው በጣም አሪፍ ነው በተለይ መጨሻ ላይ ኪክ የምትሰጫት ኪክ አለች እቺ ተሰጋይተሽ ሁሉ ነገር ማኔት አዘጋይተሽ ልክ ፕሌቲንግ ጋር ስትመጪ በቃ ታ አርገሻት ምታልፊያት ነገር በጣም ወደጀልሻለሁ ያንቺ ከለር ናት የረከ ከለር ናት እና ጀነራሊ በቃ ሞዴሬት የሆነ ጥሩ ነው እንደኞቹ አስተያየት አሪፍ ነው ግን ሚጥሚጣውን እንድጠቀም ማለት በርበሬውን አሁንም ሚጥሚጣ ያልኩ ነው ከሳየው ነጭ ስለነብይ ነው በርበሬውን ለምን አልተጠቀምሽም ስላሉኝ እኔ ደግሞ ያው እንዳያቃጥል በማለት ነው ያልተጠቀምኩት ማሸነፉ ላይ እንግዲህ የነሱ ነው ሳኒው ከተሰጣችሁ ግባታ አንጻር በጣም ቀላል ነው ትልቁ ነገር ያው ፕላን እንትን ያረኩት ያሰብኩት ነው የሰራው ግን እዚህ አዲሽናል ነገር መጨመር ጥሩ ሆኖ ሳለ ግን ሁሉ ግዜ እንደ ባለሙያ አዲስ ፈጠራ ጋር ነው መጣት ያለበት ወሬቨር ይገው እንደዚህ ነው የሚተከተፈው የሚመጣላ አትክልት በብዙ መልክ ካቲንጎች ለዋውጣ የተሻለ ነገር ማምጣት ይችላል በዚህ ስትከተፈው በጣም በቃ ተበሳጭቼ ነበር ለምን ኤክስፒሪየንስ ካለው ሼፍ ይሄን አልጠበቀ መጥፎ ሆኖ አይደለም በተለይ ቺክኑን ማሪኔት ያረከበት የከተፍክበት ስላይስ ያደርክበት ኢቭን ሃው ዩ አር ሃንድሊንግ ስላይስ አርገ በደንብ አድርገ ላክሊ እንትኑ ቺክኑ ጥሩ ነው አንያ ቴንደር ነው ትንሽ ሰዓት ነው የሚፈልገው ብዙ አይነት ሜትድ ኩኪንግ ኦፍ ሜትድ ኦፍ ኩከሪ መጠቀም ትችላለ ኦትሱ ያው ዩዥዋሊ እኛ ኤክስፔክት አድርገን ነበር ግን ያው አንዳንድ ጊዜ ያው ታቃለ ህይወት ውቀት ብቻ አይደለም ብዙ ነገሮች አሉበት ውስጥ ዝኩኒ ይሄን ሁለት ጊዜ ኩክ ከመታረገው ያንንም ብላንሽ አርገ ዳይሬክትሊ ዝኩኒ ይሄን ሶቴ ብታረገው አሪፍ ነው ብሮኮሊ ይሄን ዘ ሴም ቲንግ መጀመሪያ እሷ ያመጣችው መጥበሻ ላይ ነው የጨረሰችው ይሄ ክራንቺ ቴክስቸሩ ይፈልጋል አትክልት ላይ እንትን ቢኖራቸው አፍ ቢኖራቸው ኡ ይለበር ዝኩኒ እና ኩከምበሩ ዛሬ አውጣን ምናም ብለው ነው የሚጫወትና ሲዝን ያረክበት ወይ የቀመምክበት ወይ አሪፍ ነው የትኛውም ሬስቶራንት እና ሆቴል ሳይድሽ ሁሉም ጋር እንደነው የሚቀርብ ካቲንግ በቃ ማለት ይገርመኝ ያሳዝነኛል ሶ የተደጋገመ ነገር ነው ግን ብዙ ነገር መስራት ይቻላል ከከዚህ ነገሮችና ቺክኑ ጥሩ ነው ያሰለው አልተቃጠለም ግን ያ ኦትስ እንትን አይደለ ብላንት ነው ዋዋ የሚል ነገር ስለሆነ ሞር ፍሌቨር መስጠት ይችላል ነበር ኦፍ ኮርስ ማሪኔት አድርገዋል ማለት ኢቭን ማሪኔት ስታርግ ዩጎርት ራሱ ብታደርግበት ቺክን ውስጥ አንድ ኤክስትራ ነገር ይሰጥልህ ይችላል ነበር ከዛ ይሄኛውን
በቃ በደንብ ነው የሰራው ግን ኦትስ እንትን ስለሆነ አትሊስት የተወሰነ ሲዝኒንግ ብታረግበት አሁን መጥፎ ሆኖ አይደል አሪፍ ነው ግን የተሻለ ፍሌቨሪ ብስኩት ብስኩት የማለቱ ሞሪ ጨምርልህ ነበር ከዛ እሱን በጣም የፈራ ነው ከማቲ ጋር የፈራ ነው ምንድነው ኦትስ በተፈጥሮ ቶሎ ነው በርን የሚያደርገው ሰዓት ሲያገኝ ያንን አይቆጣጠርም ብለን ፈርተን ነበር በጣም እየሄድክ በጣም እየተከታተልክ ነበር መጨረሻ ላይ ግን ያው ውድድሩ ቴንስ ነበር ሁለታችሁም ጋር ጥሩ ነበር ነገር ነበር ማሮሽን ኩርት የለም ይሄ ደግሞ ከባድ ነው በውድድር ላይ ከባድ ነው በርግጥ ኦፕን ኪችኖች ላይ ሰራለሁኝ ግን ትንሽ እንትን ብያለሁና ጥሩ በጣም ገምብ ይሆን አስተያየት ነው የሰጡኝ በጣም ተመችቶኛል ትክክልም ናቸው ስተቴን አርሜ ምናልባት ለቀጣይ ውድድር ከእንትን ካልኩ ልብያስባለሁ የተወደዳችሁ ውዴ ቤት ቤተሰቦች በጣም አዝናኝና አስተማሪ የነበረው የምርጡ ገበታ ሁለተኛው ዙር ውድድር አልቆ ለውጤቱ ደርሰናል ዳኞቹ ብዙ አውርተዋል ስለናንተ ብዙ ነገር ብለዋል እኔ ስለሚደንቁኝ በቃ ዝም ብዬ ጄና ገጨ ላይ አርጌ ተሰማቸው ከዛ እዚህ ጋር አሁን ተወስኖ መጣ ማንንም ያሸንፍ ይመስላችኋል ማን ወደ ቤቱ የሚሄድ ይመስላችኋል የሷም ተሸንፍ ይመስለኛል ነው በቃ ታድከመና ወጭ ተበቃ ሚጥሚጣ ስትይ የነበረው ቅድም ኢንተርቪው ላይ እኔ በርበሬ ስላልሰማ ወይስ ተሳስቼ ሚጥሚጣ ብያለሁ ያው ከለራቸው ቢለያያል አይጥቅ አዎ ከለሩ በጣም ይሄ ነጭ ነው እንደ ሚጥሚጣ ነው ያየሁት አሁን ራስ አይንሽ ላይ ሚጥሚጣ ተሰሏል ነው ሚጥሚጣ በደረቅ እንጀራ ምናምን ብዙ ትበያለሽ አዎ ይሄ የሚያሳየው ከአበሻ ምግብ ጋር እኔ በጣም የአበሻ ምግብ ተቆርቋሪ ነኝ ከአበሻ ምግብ ብዙ ስለራቃችሁ በርበሬና ሚጥሚጣ ፈረንጅ ምግብ አላችሁ አይደል አትርሱት መነሻችን እሺ እነ ቁሌት እንዴት ይረሳሉ አይደል እንዴ አዎ እንደዛ በዛሬው በሼፎቹ መካከል በተደረገው የምርጡ ገበታ የመጨረሻው ዙር ውድድር ወደ ቤቱ የሚሄደውና የሚያሸንፈውን ለማወቅ ደቂቃው ደርሷል አንድ ሁለት ሶስት በዛሬው በሼፎቹ መካከል በተደረገው የምርጡ ገበታ የመጨረሻው ዙር ውድድር ወደ ቤቱ የሚሄደውና የሚያሸንፈውን ለማወቅ ደቂቃው ደርሷል አንድ ሁለት ሶስት ወጣች ማላሸነፈንም ብለ ነው እንደዚህ ወደ ላይ አርገም ተጨበጨው ያን ደማላሸነፈ አቆ ነበር ብዙ የረሳሁት ነገር ታዲያ ሷም ቆ አላሸነፈች እንዴት ተጨበጨው ዳኞቹን ሲያከራክር ማለት ሙያዊ ክርክር ሲያከራክርና ብዙ ሲያነጋግር የቆየው የምርጡ ገበታ የመጨረሻው ዙር ውድድር ሁለታችሁንም አሸናፊ አድርጓቸዋል። ውድድራችሁ አሪፍ ነበር። ቴክኒካሊ ሱልጣን የነበረ ነገር በጣም ጥሩ ነበርና እና ከመጀመሪያው ዙር ጀምረህ ያመጣቸው የጣርካቸው ነገሮች ቫልዩ ሰጥተውታል ላለው ነገር ማለት ነው። ከዛ ከሁሉ በላይ ቺክንን ያበሰልክበት መንገድ እኔ ብረም ብኖ አፕሪሼት ያረኩት ላክ ያረከው ምንድነው አንደኛ ባሮሽን ኩርቷን መርሳት እሱን ብታረግ ኖሮ ውድድሩን አንተ ነበርክ ምታሸንፍ። ከዛ ባለፈ ትግስት ጋር በርበሬው አንተ ተጠቅማ ቢሆን እሷ ነበር ምታሸንፍ። የሁለታችሁም ልዩነት ምንድነው አንቺን በርበሬውን ረስተሽዋል ፕሮሰስ እንዲደረግ ነው አንቺ ነስነሰሽ አመጣሽው እሱ ግባቱን አላስገባው። አንድ ጊዜ ታስታውሱ ከሆነ ማራዶና ሲጫወት ከእንትን ጋር ያገባት ጎል ነፍሱን ይማረውና ነፍሱን ይማረውና የፈጣሪ ወይም እግዚአብሔር እጅ የተባለችው ጎል አለ ስልጣን እሱን በቃ ዛሬ ሚስ አድርጋል የፈጣሪን እጅ ሚስ አድርጋታል። አንዳንድ ጊዜ ህይወት እንደዛ ነው እቀት ብቻ አይደለም በጣም ጥንቃቄ ይፈልጋል ወይ ኦቨር ኮንፊደንስ ወይም ላክ ኦፍ ኮንፊደንስ የሚፈጥራቸው ኮንሲኩዌንሶች አሉ። ለዚህ ነው ለአንድ ሼፍ ሶፍት ስኪል የሚባለው በጣም የሚያስፈልገው። ትግስት ደግሞ እንትኑን ብትጠቀመው ነው በርበሬውን አብራ ኩክ ብታደርገው ኖሮ ዴፊኒትሊ አንተን ጥልህ ነበር እሷ ብቻዋን ታሸነፍ ነበር። እሷም አምጣን ላስት ሚኒት ላይ ነው ቁጭ አደረገችው። በዛ ላይ ደግሞ አይ ዶንት አክሴፕት ኢት አንድ ሰው ሚጥሚጣ መሰለ የሚባል ነገር የለም። የምትጠቀሚያቸውን ኢንግሪዲየንቶች እያንዳንዱ ነገር ጣማቸውን ምን እንደሚያስፈልጋቸው ማወቅ ቻላለሽ ቴብል ላይሽ ላይ ያለው ነገር ቴብልሽ ላይ ያለው ነገር ማያነሳሽ የምትጨምሪ ከሆነ ነገ ቪምን ብትጨምሪ አስቸጋሪ ነው ማለት ነው። ስትሪክትሊ ነው የምነግርሽ እዚህ ላይ አስረግጭ በርበሬን ተሰጠሽ ከለሩ ምናምን ብትይኝ ኮምፕሊትሊ ከሚጥሚጣ ጋር የሚገናኙ ከለር ነጣ ብሎ ሊሆን ይችላል ግን ምንድን ነው የሰጠውሽ አይ ሚን ዩ አር ዘ ሪስፖንሲብል አንቺ ነሽ እኮ በትክክል ኪችንሽ ማኔጅ አድርገሽ ለከስተመሩ የሚቀርበው ምግብ አውቀሽ በትክክል ሪስፖንሲብል ትሆን ሰው አንቺ ነሽ
ስለዚህ እዚህ ጋራ ኮምፕሮማይዝ ያለው that's why equivalently ለናው ይቻልንበት ምክንያት is not a reason ማለት ነው በአጠቃላይ ግን ሁለታችሁም ጋር ያለው ነገር የሚያስደስት ነው ከዚህ በላይ ደግሞ መስራት ትችላላችሁ definitely የተወደዳችሁ ውዴ ቤት ቤተሰቦች ምርጡ ገበታ በዚህ መልኩ በጣም ደስ በሚል የዳኞቹን ትክክለኛ በቃ የሙያ አባትነት ያየንበት ሱልጣን በትራሳም ግባት እኔም ቀምሽዋለሁ honestly ለችክና ጌት ሆኖ ነው የመጣውና ደስ ፈርተን ሁሉም ፈርቷል በመጨረሻ ላይ ውጤቱ ደስ ለሚል ያንቺ ደሞ በርበሬዋን በትን ማረግ እንደዚህ አድርጓል ዳኞቹንም እናመሰግናለን ምርጡ ገበታ በዚህ መልኩ ተጠናቋል በዚህ ውድድር ላይ መወዳደር የምትፈልጉ በ7696 ኤምን ያስቀደማችሁ ሙሉ ስማችሁን ላኩልንና ኑ ወዲያውም ተማሩ ወዲያውም ተሸለሙ ሼፍ ዚኒ እስከ ሳምንት መልካም ሳምንት